በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መልክዓ ቅድስት ኪዳነ ምሕረት። እግዚአብሔር አብ የቃል ኪዳን እመቤት ኪዳነ ምሕረት ሆይ ከእግዚአብሔር በታች በሰማይም በምድር አንቺ የሁሉ እመቤት በአካል ሶስት በመለኮት አንድ የሆነ የብርሃን መገኛ እሱ እግዚአብሔር አብ ለቃል ኪዳንሽ የሰጠሽን ልዩ ክብር ብሩክ አድርጎ ያሳየኝ ዘንድ የቸርነቱ ጸዳለ ብርሃን አይነ ልቦናዬን ያብራልኝ። አሜን። ሰላም ለዝክረ ስሚኪ እመቤቴ ኪዳነ ምሕረት ሆይ በብርሃናዊ ኮከብ ለተመሰለ ስም አጠራርሽ ሰላምታ ይገባል። በጨለማ ለሚኖሩ ሕዝቦች ብርሃኑን አብርቶላቸዋልና። የቃል ኪዳኑ እመቤቴ ሆይ የአምላክ ቃል ኪዳኑ መዛግብት በዕለተ ዓርብ የተገኘውን የደህንነታችን ተስፋ ያስገኘሽ እውነተኛ መዝገብ ነሽ። አባታችን ቀዳሚ አዳም በጭንቅና በሐዘን ከገነት ወጥቶ በተሰደደ ጊዜ ከልቦናችን ሐዘን ተረጋግቶብሻልና። ሰላም ለስዕርተ ርእስኪ እመቤቴ ኪዳነ ምሕረት ሆይ ያለማቋረጥ ሰማያዊ ጠል ለረበበበትና የሐር ጉንጉን ለሚመስለው ስዕርተ ርእስሽ ሰላምታ ይገባል። የቃል ኪዳኑ እመቤቴ ሆይ ሞትን የሚያስከትል እንደ ኤልያስ ሥጋዊ ሕይወት ያይደለ የነፍሴን ሕይወት ይሰጠኝ ዘንድ በታላቅ ጉባኤ ፊት የምህረት ቃል ኪዳን በገባልሽ ልጅሽ ዘንድ አማልጅኝ። ሰላም ለርእስኪ እመቤቴ ኪዳነ ምሕረት ሆይ ከተፈጥሮ ባህሪያት ሁሉ በበላይነት ላለውና ለሚኖረው ርእስሽ ሰላምታ ይገባል። የቃል ኪዳኑ እመቤቴ ሆይ ከጥፋት ድን ዘንድ ቃል ኪዳን ግቢልኝ። ከሞት ጋር ግን ቃል ኪዳን ተጋብተናል የሚሉ ሁሉ ከንቱ ነገርን ተናገሩ፣ ነፍሳቸውንም አጠፉ። ሰላም ለገጽኪ እመቤቴ ኪዳነ ምሕረት ሆይ ከፀሐይና ከጨረቃ የብርሃን ጸዳል ይልቅ የሚያንጸባርቅ በንጽህና በቅድስና ለሚያበራው ለፊትሽ ደም ግባት ሰላምታ ይገባል። የቃል ኪዳኑ እመቤቴ ሆይ ልዩ ብር ባለው ቀስተ ደመና ምሳሌ የቃል ኪዳን ምልክት አድርጎ ይቅርባይ ከሆነ ከፈጣሪ ዘንድ አባታችን ኖህ አንቺን ከተቀበለ ጀምሮ እነሆ ምድርን ዳግመኛ የጥፋት ውሃ አላገኛትም። ሰላም ለቀራንቢትኪ እመቤቴ ኪዳነ ምሕረት ሆይ የዓይኖች እይታን አገላለጥ ለመጠበቅ ለተፈጠሩ ቅንድቦችሽ ሰላምታ ይገባል። የቃል ኪዳኑ እመቤቴ ሆይ ያለ ዘርአ ብእሲ የወለድሽውን ልጅሽን ኃጥአንስ እንኳ ቢሆን ስምሽን ከጠሩ እምርልሻለሁ ስትል የገባህልኝ ቃል ኪዳን ወዴት አለ ብለሽ አሳስቢው። ሰላም ለዓይንትኪ እመቤቴ ኪዳነ ምሕረት ሆይ በታላቅ ድንኳን ውስጥ በሁለት አንጻር ተተክለው እንደሚያበሩ የቀንድል መብራቶች ለተመሰሉ ዓይኖችሽ ሰላምታ ይገባል። የቃል ኪዳኑ እመቤቴ ሆይ የይቅርታና የርኅራኄ መገኛ አንቺ ነሽና በቃል ኪዳንሽ ከጥፋት ሁሉ አድኝኝ፣ ያላንቺ መዳን የሚችለው የለምና። ሰላም ለአዛኒኪ እመቤቴ ኪዳነ ምሕረት ሆይ ባህሪሽን ባህሪ አድርጎ ስጋሽን ከለበሰ ፈጣሪ ልጅሽ ዘንድ የቃል ኪዳን ምስራች ለተናገረው አዘኖችሽ ሰላምታ ይገባል። የቃል ኪዳኑ እመቤቴ ሆይ በጽድቅ የሚያበቃ በጎ ምግባር ባይኖረኝም ስንኳ የገሃነብ ደጅ እንዳታሳየኝ እማልድሻለሁ። ቃል ኪዳንሽ እንዲሁ ከንቱ አይደለምና። ሰላም ለመልሃቲኪ እመቤቴ ኪዳነ ምሕረት ሆይ የጽጌረዳ አበባ ለሚመስሉ ጉንጮችሽ ሰላምታ ይገባል። ነገር ግን በአምስቱ ሐዘናት እንደ እሳት ለሚያቃጥል እንባ ጠወለጉ ወየው እኔን። የቃል ኪዳኑ እመቤቴ ሆይ የሁለቱ እህቶች የሕሊና የኋላ ነፍሳት በገሃነብ ተጥለው ከሚያለቅሱበት ከዚያ እንዳልወድቅ በቃል ኪዳንሽ ተድላ ደስታ ወዳለበት ቦታ አሳርጊኝ። ሰላም ለአእናፊኪ እመቤቴ ኪዳነ ምሕረት ሆይ
በአምላካዊ እንደ ጥበብ ግራ ቀኝ የሕይወት መሳክብ ለወጣላቸው አፍንጮችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ በቃል ኪዳንሽ ጽኑ አጥርነት ከጥላት ጥፋት ጠብቂኝ። ያ ክፉ አውሬ ዲያብሎስም ሊወጠኝ አፉን በከፈተ ጊዜ በበትረ መዓት ራሱን ቀጥቅጠሽ አጥፊው። አሜን። ሰላም ለከናፍሪኪ እመቤቴ ኪዳነ ምሕረት ሆይ ስለ ኃጢያን ለምነውን ማልደው ይቅር ባይሆን አምላክ ዘንድ የምሕረት ቃል ኪዳን ላስገኙ ከናፍሮች ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ለእውነተኛ ቃል ኪዳንሽ በየክብረ በዓሉ ከገሊላ እስከ ጎልጎታ የተመላለሽበትን የክብር አክሊል በኔ በኃጢያን አገልጋይሽ ራስ ላይ አቀናጅኝ። ሰላም ለአፊኪ እመቤቴ ኪዳነ ምሕረት ሆይ ቅዱስ መጽሐፍ ለሚናገርበት የትሩፋትን በረከት ለሚያስገኝ አፍሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ እንደ አንደበተ በታሰረ አፍ በተዘጋ ጊዜ በተወደደው ልጅሽና የብዙ የሚሆን በመላእክቱ ፊት እንዳልፍ በተቀበልሽው ቃል ኪዳንሽ እማጸንሻለሁ። ሰላም ለአስናኒኪ እመቤቴ ኪዳነ ምሕረት ሆይ ስላቅን ለማያውቁ ተሸልተው እንደነጹ እንደ በጎች መንጋ ንጹሐን ለሆኑ ጥርሶች ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ እኔን አገልጋይሽን የቃል ኪዳን ካሳ አስራት አድርጊኝ። ነብዩ ሙሴ በአሸዋ ውስጥ ግብፃውያን ገሎ እንደቀበረ ጸሎትሽ በደልን የሚወድ ጥላቴን ይቅር በይው። ሰላም ለልሳንኪ እመቤቴ ኪዳነ ምሕረት ሆይ ከስላሴ ፊት ከሚቆሙ ካህናት ሰማያት ሱራፌል ይልቅ ምስጋና አብዝቶ ለሚናገር አንደበትሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ስለ እስራኤል ደህንነት የአውሴ ነቢይ የሶስቱን አርስዕት አበው የአብርሃም የይስሐቅና ያዕቆብ ቃል ኪዳን የነቢዩ ሙሴ ባለሟልነት እንዳሳሰበ ስለ እኔም በመከራ ዘመን ጊዜ የመታሰቢያ ቃል ኪዳንሽን አሳስቢልኝ። ሰላም ለቃልኪ እመቤቴ ኪዳነ ምሕረት ሆይ ብርሃንን ከተጎናጸፈ መልአክ ብስራት ቅዱስ ገብርኤል የብስራት ቃል ኪዳን ለተቀበለ ቃል ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የእግዚአብሔር የልዑል ኃይሉ ማደሪያ ሆነሻልና ኃጢያን የሚድኑበት የሚጸድቁበት የይቅርታና የቸርነት ቃል ኪዳን እንኳ ሰጠሽ። እሰይ እሰይ እያልን በደስታ ተመልተን እናመሰግንሻለን። ሰላም ለእስትንፋሲኪ እመቤቴ ኪዳነ ምሕረት ሆይ በከይሲ ዲያብሎስ መርዝ የቆሰለ የኃጢያን ነፍሳት ፈውስና ጤንነት ላስገኘ እስትንፋስሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ በቃል ኪዳንሽ የኃጢአቴን አስተሰርይልኝ። ያለ ቃል ኪዳንሽ አዳኝ ከሆነ ክርስቶስ መስቀል በስተቀር ከሲኦል የሚያድን ሰው ከቶ አይኖርምና። ሰላም ለጉርኢኪ እመቤቴ ኪዳነ ምሕረት ሆይ መራራውን ከጣፋጭ እየወገኑ ለሚለዩ ክቡር ለሆኑ ጉሮሮች ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ እንግዲህ ስለ ቸርነትሽ ምን ውለታ ከፍላለሁ? ኃይሌ ደካማ ነውና በሁለት አንጻር የተደነቀውን ልዩ ፈተና ልወጣው ባለመቻሌ ዓለም ጠባኛለችና እናቴ ሆይ እባክሽን በቃል ኪዳንሽ አረጋጊኝ። ሰላም ለክሳዲኬ እመቤቴ ኪዳነ ምሕረት ሆይ በጥበብ አዋቂዎች በተራራ ወይም በከፍተኛ ቦታ ላይ መሰረቷ የተመሰረተ የዳዊትን ቤተ መንግስት ለሚመስለው አንገትሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ወደ እዘን ልቦና ተጠግተሽ የአገልጋይ ሰውነት ሆይ ብዙ ከመመራመር ይልቅ ጥቂት ትሩፋት ይበቃልና ስለምን እንደ አልዓዛር እህት ማርታ በብዙ ትደክሚያለሽ ብለሽ ሰውነቴን አረጋጊ። ሰላም ለመታክፊትኪ እመቤቴ ኪዳነ ምሕረት ሆይ መርገምንና ዘለፋን ያይደለ የበረከት ለተጎናጸፈ ትከሻዎችሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ በእውነተኛ የቃል ኪዳን ትከሻሽ እሽኮኮ በይኝ።
ከልጅሽም መንጎች መካከል የድርሻዬን አስራት አድርገሽ ውሰጂኝ። የሃይማኖት አለይታ ፍጹም ተስፋዬ አንቺ ነሽና። ሰላም ለዘባንኪ እመቤቴ ኪዳነ ምሕረት ሆይ አስቀድሞ ወደ ደብረ ቁስቋም በመሰደድ ወራት አምላክን ለአዘለ ጀርባሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ስምሽን ለሰሙ የሰየመውንም በሁለተኛይቱ የአርዕት ሰዓት ደሙ ባያሰለጥነው አንቺ ይቅር ባይ እናቱ የቃል ኪዳን አስራት አድርገሽ ተቀበዩ። ሰላም ለእንግድኢኪ እመቤቴ ኪዳነ ምሕረት ሆይ በእንግድእ አካባቢ ለምትገኘው ሕፅንሽ ሰላምታ በግራ በቀኝ ላሉ እጆች ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ምድራዊ ስጋዊ ሰውነቴ ወደ መሬትነቷ በተመለሰች ጊዜ ለነፍሴ አንቺ ካለሽበት መልካሙን ቦታ ታዘጋጅ ዘንድ በጎለጎልታ በፈሰሰው በልጅሽ ክቡር ደም እማልድሻለሁ። ሰላም ለመዛርኢኪ እመቤቴ ኪዳነ ምሕረት ሆይ ረቂቅ ባህሪ መለኮት ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ ክርስቶስን ታቅፈው በተንከባከቡ ክንዶችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ከምድራውያን ጻድቃን ሰማዕታት ከሰማያውያን መላእክት ይልቅ አንቺ ፈጣን ነሽ። በጽኑ እምነት መታሰቢያ ያደረገ ኃጢያን ቢሆንስ እንኳ በመንግስተ ሰማያት ከአንቺ ጋር ነግሶ ይኖራል። ሰላም ለእምታቲኪ እመቤቴ ኪዳነ ምሕረት ሆይ በእግዚአብሔር ቤተ መቅደስ ሳለሽ የሐሩር ፈትል ወርቁን አስማምቶ ለፈተሉ ክንዶችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የምሕረት ቃል ኪዳንሽ በእኔ ላይ አዘንቢ። ተራጋሚ የነበረ ሳሜን ሰለሞን በጥበብ በሞት እንዳስወገደው የኔንም ጥላት ሐሜተኛ ተራጋሚ ነውና በልዩ ተአምራትሽ አስወግጂው። ሰላም ለእራሂኪ እመቤቴ ኪዳነ ምሕረት ሆይ በታላቋ መቅደስ ኦሪት ሳለሽ ሰማያውያን መላእክት ያመጡልሽን ሰማያዊ ህብስትና ሰማያዊ መጠጥን ለተቀበሉ እጆችሽ መዳፍ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ እኔ ጥርኝ ውሃ ለተጠማ አጠጥቼ ብገኝ ጥቂቷን ስጦታዬን እንደተመረጠ የሰርክ መስዋዕት አድርጎ ቃል ኪዳንሽ ይቀበለኝ። ሰላም ለአጻቢኪ እመቤቴ ኪዳነ ምሕረት ሆይ ንጹሐን ለሆኑ ጣቶችሽና እንደ በረዶ ሰላም ለአጽብኢኪ እመቤቴ ኪዳነ ምሕረት ሆይ ንጹሐን ለሆኑ ጣቶችሽና እንደ በረዶ ለሚነጹ ጥፍሮችሽ እንዲሁም ያማረ የጣፈጠ ወተት መፍለቂያ ለሆኑ ሁለቱ ጡቶችሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ በዘመነ በልግ የተገኘ የጽጌረዳ አበባ ነሽ። ለሰይጣን ለተከታዮቹ ከተዘጋጀ ገሃነመ እሳት በቃል ኪዳንሽ ኃይል ድን ዘንድ የድንግልና ወተትን በሚያመነጩ ጡቶችሽን እጅግ በሚያስደንቀው ደም ግባትሽ እማጸንሻለሁ። ሰላም ለገባውቲኪ እመቤቴ ኪዳነ ምሕረት ሆይ በማይጠወልግና በማይረግፍ የወርቅ ሐመልማል በግራ በቀኝ ለተሸከሙ ጎኖችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ኃጢያን ወደ ሲኦል ጨለማ በወረዱ ጊዜ እኔን አገልጋይሽን ከነሱ ነጥለሽ ከቃል ኪዳንሽ ጎን አቁሚኝ። ኃጢያን በሕይወታቸው ሳለ ከጻድቃን ጋር መተባበርን ጠልተዋልና። ሰላም ለከርሲኪ የእግዚአብሔር የሕጉ ታቦት ጽዮን እመቤቴ ኪዳነ ምሕረት ሆይ በመጠን ክቡር የነገደ መላእክት ወገን ለሆነና ሰማያዊ ህብስትን ለሚመግብ ብሩክ ወዲህ ሰላምታ ይገባል። ገንዘብ ወዳድነት ከሰይጣን ወጥመድ ይጥላልና የቃል ኪዳንሽ የፏፏቴ ውሃ እኔ አገልጋይሽ ልጅሽን ከፍቅር ነዋይ ፍጹም ይጠብቀኝ። ሰላም ለልብኪ እመቤቴ ኪዳነ ምሕረት ሆይ ከኩለያትና ከመሰሉ ጋር ተባብሮ ለሚገኝ ልቦናሽ ሰላምታ ይገባል። ለውስጣውያን ሰውነትሽ ሁሉ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ የፍቅርሽን መና እየመገብሽ በቃል ኪዳንሽ የብርሃን ፋና ጎዳናውን
እየመራሽ በቀስተ ደመና ጭነሽ ደስታ ወዳለበት ገነተ መንግስተ ሰማያት አግቢኝ። ሰላም ለህንብርቲኬ እመቤቴ ኪዳነ ምሕረት ሆይ የተኩላ የብር ጉትቻ ፈርጥ ለሚመስለው ህንብርትሽ እንዲሁም ለብሩክ ማኅፀንሽ ሰላም ለንጹህ ወገብሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ክብርት የአምላካችን ክርስቶስ እናት ነሽና ንኢት መልእከ ነፍሴን በአየር ላይ እንዳይቀማ እስከ ሦስተኛ ሰማይ በክብርሽ ሸኝኝ። ሰላም ለድንግልናኪ እመቤቴ ኪዳነ ምሕረት ሆይ ለአምስቱ ሕዋሳት አካል መመኪያ ለሆነው ድንግልናሽ ሰላምታ ይገባል። የነባቢ መቅደስ አማድ ለሆኑ አቆያጾች ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የእግዚአብሔር የሕጉ ታቦት የሐዲስ ኪዳን ጽላት አንቺ ነሽ። አሁንም የልጅሽ ደም የነፍስን ደዌ ይፈውሳልና መድኃኒት ሥጋ ወነፍስ የሆነ የልጅሽን ደም ከእግር እስከ ራስ ፀጉር ቀብኝ። ሰላም ለአብራኪኬ እመቤቴ ኪዳነ ምሕረት ሆይ በስግደትና በማማለድ ጊዜ ከእግሮችሽ ጋር ለሚተባበሩ ጉልበቶችሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ የአብን አካላዊ ቃል ተቀብለሽ በማኅፀንሽ የወሰንሽው ኃጢያን ወደ ገሃነብ እንዲጣሉ በፍርድ ጊዜ ለነፍሴ ይቅርታውን ያደረጋት ዘንድ አጥብቀሽ ለምኝ ማልጂ። ሰላም ለሰኮናኪ እመቤቴ ኪዳነ ምሕረት ሆይ የሄሮድስ ጭፍሮች የቤተልሔም ሕፃናት በፈጀ ጊዜ በሾህና በእንቅፋት እየተሰቃዩ ከቤተልሔም እስከ ደብረ ቁስቋም ለገሰገሱ ጉልበቶችሽ መከያደ እግርሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የቅስራ ልጅ ሆይ ለአምላክ ከሰማይ ወምድር ልጅሽ ክርስቶስ አንተ የፈጠርካትን ነፍስ ስለ ሦስት ባህሪዋ ማርልኝ ብለሽ ትለምኝልኝ ዘንድ እማጸንሻለሁ። ሰላም ለአጻብኢኪ እመቤቴ ኪዳነ ምሕረት ሆይ በብርሃናዊ አጻፍን ለተሸለሙ ከጫማዎችሽ በፊት በተቀዳሚነት ለሚገኙ የሁለቱ የእግሮችሽ ጣቶች ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ለእንደኔ ያለ ኃጢአተኛ ሰው ቢመክሩትም አይሰማምና ሰማይን ምግባር የሌለኝ እኔ ልጅሽን አንቺ በቃል ኪዳንሽ ኃጢአቴን ሸሽገሽ ንጹሕ አድርጊኝ። ሰላም ለቆሚኪ እመቤቴ ኪዳነ ምሕረት ሆይ የትሩፋት አየር ላሳደገውና የኃጢያን ኃይል ንፋስ ፈጽሞ ለማያናውፀው አካለ ቁመናሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ በቃል ኪዳንሽ ክንፍ ሰውረሽ ከኩነኔ አድኝኝ። ቃል ኪዳንሽ የማዳን ስልጣን ባይኖረውስ ኑሮ የበለዓክ ሰብአ ነፍስ ማዳን ባልተቻለ ነበርና። ሰላም ለመልእኬ በስጋ በነፍስ በአፍ በውስጥ ድንግል ክብርት የቃል ኪዳኗ እመቤቴ ኪዳነ ምሕረት ሆይ ከቅዱሳን ኤልሳቤጥና ሐና መልክ ይልቅ በደም ግባቱ በልምላሜ ልዩ በሆነ መልክሽ ሰላምታ ይገባል። በፈጣሪ ፊት ፍጹም ባለሟልነት ያለው ቃል ኪዳንሽ የንግድ ወራት አልቆ ወራት በተቋረጠ ጊዜ ለእኔ መጠጊያ ይሁነኝ። ሰላም ለጸአተ ነፍስኪ የቃል ኪዳኗ እመቤቴ ኪዳነ ምሕረት ሆይ የሚያስፈራ መልአከ ሞት ጥቁር ጥላውን ሳይጥልብሽ ሐሱም ራዩን ሳያሳይሽ የብርሃን ጸዳል በማየት ብቻ ለተለየው ጸአተ ነፍስሽ ሰላምታ ይገባል። እኔ አገልጋይሽን ሞት ከሥጋ ለይቶ በወሰደ ጊዜ ወደ እግዚአብሔር አማልደሽ ከሦስቱ አስደንጋጭ ነገሮች በቃል ኪዳንሽ ታድኚ ዘንድ እማጸንሻለሁ። ሰላም ለበድነ ሥጋኪ እመቤቴ ኪዳነ ምሕረት ሆይ የአብ የባሕሪ ሕይወቱ መንፈስ ቅዱስ ፈጥኖ አሳስቶታልና በመካነ መቃብር ፍጹም ላልዘገየ በድነ ሥጋሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ጻድቃን ብታድኛቸው ጽድቅ ተብሎ ስለማይነገርልሽ እጹብ ድንቅ ተብሎ ይነገርልሽ ዘንድ በቃል ኪዳንሽ ጥበብ ኃጢያን ለማዳን ተፋጠኚ። ሰላም ለግዝነተ ሥጋኪ
እመቤቴ ኪዳነ ምሕረት ሆይ በልዩ ምስጋና በበፍታና በሽቶ በርዕሰ ሐዋርያት ቅዱስ ጴጥሮስና በቅዱሳን ሐዋርያት እጅ ለተገነዘ ግዝነተ ሥጋ ሰላምታ ይገባል። የቃል ኪዳኔን ለምን ተስፋ ታደርጋለህ? ረዳቴንስ ስለምን ትፈልጋለህ? ሳትይ እኔ ልጅሽ የኃጢያን ቅባት አልቀባም ብያለሁና በችግሬ ጊዜ ፈጥነሽ ደርሰሽ በምልጃሽ አስምሪኝ። ሰላም ለመቃብሪኪ እመቤቴ ኪዳነ ምሕረት ሆይ የምድር አሕዛብ ሁሉ ለሚሰበሰቡባት መካበነ መቃብርሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ በእኔ ሟች የምሆን አገልጋይሽ በሞቴ ሰዓት ፈጥነሽ ድረሽልኝ። ከክርስቲያን ወገን አንዱ ወይም አንዲቱ ስትሞት በዚያ ነፍስን ለማረጋጋት አንቺ ፈጥነሽ ትደርሻለሽና። ሰላም ለትንሣኤ ሥጋኪ የአባታችን አዳም ተስፋ ምክንያት ድህነት የቃል ኪዳኗ እመቤቴ ኪዳነ ምሕረት ሆይ እንደ ልጅሽ ክርስቶስ ትንሣኤ ሁሉ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳትይ በልጅሽ ፍቃድ ለተነሳ የሥጋ ትንሣኤ ሰላምታ ይገባል። የአዳም ተስፋው በቃል ኪዳንሽ ላይ ባጸና ኑሮ በነፍስም በሥጋውም በዚያው የጥፋት ጨለማ ጉድጓድ ውስጥ ተደፍኖ በቀረ ነበር። ሰላም ለፍስለተ ሥጋኪ የዓለሙ ሁሉ ምክንያት ድህነት የቃል ኪዳኗ እመቤቴ ኪዳነ ምሕረት ሆይ ልጅሽ ክርስቶስ ወደ አርገበት ወደ ሰማያዊ ሕንፃ ሕይወት ለአረገ የሥጋሽ ፍልሰት ሰላምታ ይገባል። መድኃኒተ ፈውስን በተመላ አማላጅነትሽ ማዳን ስለሚቻልሽ የነፍሴን ቁስል በቃል ኪዳንሽ ታድኒ ዘንድ እማጸንሻለሁ። ነአኮት ለእግዚአብሔር እመቤቴ ኪዳነ ምሕረት ሆይ በጉባኤ መካከል የመታሰቢያሽን ቃል ኪዳን እነግር ዘንድ በቸርነቱ ጥሪ የጥራን እግዚአብሔር እናመሰግነዋለን። የቃል ኪዳኗ እመቤት ሆይ ስለሆነም እመቤቴ ቅድስት ድንግል ማርያም ሆይ በዚህ በ42ቱ ጸሎተ መልክሽ የሚጸልየውን ሁሉ በትንሣኤ ጊዜ በክብር ተቀብለሽ በሕያዋን ነፍስ ራስ ላይ ሰማያውያን አክሊል መንግስት አቀናጂው። ስብሐት ለኪ እመቤቴ ኪዳነ ምሕረት ሆይ ወላዲ በሆነ እግዚአብሔር አብ በሚመሰገንበት ገንዘብ ለአንቺ ምስጋና ይገባል። ተወላዲ በሆነ እግዚአብሔር ወልድ በሚመሰገንበት ገንዘብ ለአንቺ ምስጋና ይገባል። ከአብ የሰረጸ መንፈሳዊ ስም በሚመሰገንበት ምስጋና ለአንቺ ምስጋና ይገባልና ከጥላት ሰይጣን ከበባም በየቀኑ በየሰዓቱ ትጠብቂ ዘንድ እኔ ልጅሽ ለዘላለሙ በቃል ኪዳንሽ እማጸናለሁ። ሰላም ለኪ የምሕረት ቃል ኪዳን ምልክት ትሆኒ ዘንድ ሐውልት አድርጎ ያቆመሽ አለኝታዬ ተስፋዬ የቃል ኪዳኗ እመቤቴ ኪዳነ ምሕረት ሆይ ለአንቺ ሰላምታ ይገባል። ኃጢያንን አማልደሽ ለምታጸድቂ ለአንቺ ሰላምታ ይገባል። ከዘጠናው 9 በጎች ተለይቶ የጠፋ በግ አዳምን እንደፈለግ ቸር ልጅሽ ሰውን ለምትፈልጊ ለአንቺ ሰላምታ ይገባል። በቃል ኪዳንሽ ፍቅር ለምታጸኝ ለአንቺ ሰላምታ ይገባል። ለፍጥረት ሁሉ የማዳን ምልክት ለሆንሽ ለአንቺ ሰላምታ ይገባል። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ ከገነዘበ ክብር ካለው ወርቅ ሁሉ ትበልጫለሽና ለአንቺ ሰላምታ ይገባል። የችግረኞች መዝገብ የሰማያዊ ብልጽግና ነሽና ለአንቺ ሰላምታ ይገባል። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ በጥርኝ ውሃ ላይ በአረፈ ጽላሎት ረድኤትሽ የሰማያውያን ሚዛን ክብደት ለምሕረት ለመታሰቢያዎች ለአንቺ ሰላምታ ይገባል። ድንግል ሆይ በአንቺ መታመኔን እንደ ልዩ ትሩፋት ስነ ተጋድሎ አድርገሽ ቁጠሪልኝ። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ የቃል ኪዳኗ ኪዳነ ምሕረት ለአንቺ ሰላምታ ይገባል። በጎ ስራ በመስራት በትሩፋት ገድል ለመጽደቅ በተሳነኝ ጊዜ አንቺን መጠጊያ መከታ አድርጌሻለሁና ነፍሴን ከጥፋት አድንያት። ሰላም ለኪ ምስጋና የሚገባሽ የሰማያዊ መንግስት መገኛ ምክንያት ድህነት ድንግል እመቤቴ
ኪዳነ ምሕረት ሆይ ለአንቺ ሰላምታ ይገባል። አንቺን የሚወድ ፍጹም ዋጋውን ለማግኘት በተስፋ ይኖራልና። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ እንደ ቃል ኪዳንሽ ምስጋናሽ የሚነገርበት ቤተ ክርስቲያን በስምሽ ያሳነጸውን ዝክረ በዓልሽን ያደረገውን በስምሽ ታምኖ የጸለየውን በሱታፌ በረከትሽ ይቅር ባይ ከሆነ ልጅሽ ክርስቶስ ይቅርታን ታሰጪ ዘንድ ከፊትሽ ወድቄ በቃል ኪዳንሽ እማጸንሻለሁ። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ በክፉዎች እጅ ከመውደቅ በቃል ኪዳንሽ ጠብቂኝ። በልዩ ጥላት በዳቢሎስ ተይዤ ከመቀጥቀጥ በእግር አጋንንት ከምረገጥ ከምጠቀጠቅ አንቺ በከበረ የቃል ኪዳንሽ ረድኤት ወደ ቸሩ ልጅሽ መድኃኔ ዓለም ኢየሱስ ክርስቶስ እኔን አማልደሽ እንድታድኝኝ ሕይወቴን ለአንቺ አደራ እሰጣለሁ። ዛሬም ዘወትርም ለዘላለሙ አሜን። ወስብሐት ለእግዚአብሔር።